بس فيديو سال أركتيكشر نمناورو أركتيكشر فيلن ما قال لي تطلع إيه فيديو متهو probably أركتيكشر لما ركبت ياسبا جو على سويتش عندونا جو سوالو ولا تاني على ماركتيكشر يجي تمارا جو أستاني على ماركتيكشر متوت فيلن ما نمتون متشلالة وأنا قدي بس فيديو سال أركتيكشر أنا تواجه يتبقى وصل على لونا على ما كفنا قروش لورا. so بني experience إنه هم من ناقرو. أي لكار اللي عنده ترين كلا لا. تكشر هي وبيس إنه أركتيكشر فيلد إنه أركتيكت. so يون أركتيكشر إني تمارو. ولا تاني على مو أركتيكشر ولا تاني تمرتنو. هي بقى ما جمر يوم فيديو تنا قرر يا المصري. ولا تاني تمرتنو. عندنا solid يونا knowledge مالت ماتس فيزيكس من عينة نقر وشارلو بس ولا تيانا مو artistic من عمي بالو سير قديت عارلم تياكي كومنت لي يعني مي يمن لسكو نبر سير قديت عارلم مالت او ان كلاسوس بزوس علما يشدو لجوش كان ياكي جرسو سلالون علما يساو مسال من عمل جن artistic vision اچو ميقر من عبر graphics designs قديت عانو وي graphics design تمرتو عند اكار سلخون سو ياسفل لغا جوال مساليني دانا بي كما قباتي architecture field كما عرفي بفيتنو سلا graphics design ناف photoshop نا illustrator مجلي نبر passion سالي نبر نونجي architecture سالي مقبابي يان نبر مساري نبر سري مقبات يدرون في اللاغوتي نم graphics design نم ليلا passion سالي نبر كا اج سيري لك computer لي digital artوش نم ودو زاود زازا نبر نبر زاندان دينو سو سالي منام سيري نجي هم بي سير كوچ بي منام سلا وده digital art لي يونا بچا ك artistic يونا نگرگا مكنا يتال بات architecture ميقباسو art نگرگا يراك أسوق هنا، نعم. كنا هون ما تجاوب بثن ممكن يعني نقرأ جوال. مثال أركتيكتشر وورز يا رجالوي. تمرتون دمي كفدو من دمي كفل بتو عاجا. المثال دمي كفلون عاجا لنقرأ في مجمرة. عندنا كمبيوتر يسفل لقى جوال. graphics processor يعني كمبيوتر. مجمرة ثن يوم مجمرة أما تواجهش لي مجمرة جيك بود HP normal elite نيفيدا graphics سيريلو. normal PC نبر جيك بود أنا. وده سوست نعم تكواي سندرس وده software وتشو ريفيت. አርኪካይድ ሉሚና ከባቢ ሊሰንገባ ሌተስት ቨርዥን ሌተስት አፕሊኬሽኖችን አልቻለም ነው ምንድነው ማረገው እንትን ልነበር እቸገር ነበር ሬንደር ለማድረግ ጊዜ ፈጅብኛል ምንም ነገር ዴል ፒሲ ከገዛው ጌሚንግ በኋላ RTX ኒቪዳ ግራፊክስ ተገላገልኩ በቃ ሉሚን ምንም ሰራው ፍሌክሲብል ፎቶሾፕ አዲስ ቨርዥኖችን የሆነ አዲስ የግራፊክስ ነገር ወይ ደም የአርክቴክቸር ሶፍትዌር ሲመጡ አይ ቸገረን ከዛ መጫን ነውና እንደዛ ነበር ሉሚንም ሬንደር ሲያረግ ጊዜ አይፈጅብኝም ሶ በሌላ ጌሚንግ ኮምፒውተሮች ላይ አንድ ቀን ወይ 16 ሰዓት ምናምን ይፈጅ 12 ሰዓት የሚፈጅ ሬንደር በአራት እና አምስት ሰዓት ሬንደር አረግ ነበር ሶ እኔ ሬንደር ማረገው ደግሞ ብዙ ሲኒማቲክ ለማረግ ስለመሞከር አንድ የሰራሁት ሬንደር አለ ቪዲዮ ሬንደር እሱን ዲስክሪፕሽን ላይ አስቀምጣላችኋለሁ ለም ኢንስፓየር ካረጋችሁ ኮምፒውተር ያስፈልጋችኋል ሶ አሁን ደግሞ ጌሚንግ ኮምፒውተሮች ለአርክቴክቸር የሚሆኑ ይሄን ባለ ይችላል ከጌቢ ኮምፒውተር ሌላ ፕሪንትም የሚደረገው ነገር ብዙ ድሬዳዋ ዩኒቨርሲቲ ያለን ማተሚያ ክፍል ነበር ግን ፕሪንት አያርጉልንም ነበር ለምን እንደሆነ ብዙ ጊዜ እንጠይቃለን ፕሬዘንታቲቭ ነኝ ነበርኩኝ ክላስ ይሁን የተወሰነ አመት ከሶስተኛ ጀምሮ ሆነ ገብተን እንጠይቃለን ምክንያት ብቻ ይደረድሩልናልና ያው አላቀም ምክንያት ይደረድሩ ውጭ ነው ምናረገውና አንድ የፕሪንት ስናረግ ጥራት እንዲኖረው ፕሬዘንቴሽን ቦርዱ እንዲያም ሊአውቱ እንዲያምር ምናም ይያልን ወደ 1200 ያኔ በነበረው አሁን ባለው በጀት ወደ 2000 ምናምን ብር እንደሚያወጡ ሰምቻለሁ ለአንድ ፕሪንት እና በአንድ ሴሚስተር ውስጥ ደግሞ ወደ ከሁለት 3 4 ጊዜ እንደዛ አይነት ፕሪንት ይደረጋል ከገንዘብ ስንወጣ ብዙ ምትከፍል ሌላ ምትከፍሉት ነገር ደግሞ ምንድነው ጊዜያችሁን ትከፍላላችሁ በጣም ረጅም ሰዓት 3 ቀን 4 ቀን በቀን 2 ሰዓት ልትተኙ ትችላላችሁ እንደ የፕሮጀክቱ ቢላይ ወደ መጨረሻ አካባቢ ደግሞ በጣም ነው ሎድ የሚበዛው እንደ ሰዎች እንደ ሌላ ዲፓርትመንት ተማሪዎች ይወጣጩ እንትናትሉ እና አርክ ብዙ አርክቴክቶችም እንደሚቸገሩት እንቅልፍ በጣም ታጣላችሁ ትምርቱ ትንሽ ከብዳል ከሌሎች ዲግሪ ከዲግሪዎች ትንሽ ከበድ የሚል ዲግሪ ነው አርክቴክቸር ዲግሪ ሶ ይሄን ያህል ቫልዩ ሰጣችሁት ይሄን ያህል እንትን ብላችሁበት ዋጋ ከፍላችሁ ተማራችሁት ትምርት ውጭ ላይስ ምን አለ ወርዝ ያረጋሉ ይሄን ያን ከፈለ ዋጋ አለ ወይ ውጭ ላይ አለ ሲባል እንዴ መሰላችሁ እንደወጣሁኝ ሊንክድኢን ፕሮፋይል ግቢ ላይ በደም አዘጋጀሁኝ ውጭ ለማውጣት የኢምፕሎይመንት ስኪል ቱቶሪያሎችን ቪዲዮ ላይ
እዛ ስልጠናዎች ላይ ተካፈልኩኝ ከውጭ ሶት 10 የሚያስፈልጉኝ ሰርቲፊኬቶችን ሰበሰብኩ አምስተኛ አመት ይያለውኝ ከኖርማል ዲግሪ ካለው ሰው የተሻለ ነገር እንዲኖረኝ ብዙ ሞክ እንትና ሰርቲፊኬቶችን ሳአሉኝ ከግቢ ሶታ አንድ 10 ምናም ሰርቲፊኬት ጂኒውጣውት በተለያዩ ፕሮግራሞች ማለት ነው ደግሞ ኦንላይን ሰርቲፊኬቶች ሰበሰብኩኝ ሊንክዲን ፕሮፋይል ከዛ ሲቪ እዛ አስገባሁኝ ሲቪ በደንብ ሰራሁኝ ሲቪ እንዴት እንደሚሰራ ምትፈልጉ ከሆነ ሰርቻለሁ አንድ ቪዲዮ እንዴ በደንብ ከተዘጋጀ በኋላ ሊንክዲን ላይ እንደወጣሁኝ ኩኝ አንድ ወር አካባቢ ምንም ስራ ማልፈልኩም ዝም ብዬ ነው ቁጭ አልኩት ዘን ስራ ፍለጋ ከስጀምር ኦንላይን ላይ ነበር ስራ መፈለግ የጀመርኩት ሊንክዲን ላይ ቶሎ ነው ያገኘሁት ግን ደሞዙ አይበቃ 7000 ተባልኩኝ የመጀመሪያው ዙር ሁለተኛን ደግሞ ጨረሽ 5500 አለኝ ከዛ አያል አልገባም ምናም ስለው እሺ ልጨምርላ 700 ጨምርልኝ 6200 አረገ እና ሌላ ሰው ቁጥር የተቀጠሩ ልጆችም አሁን ደሞዙ እንደሚታሰበው አይደለም ሲዋት ቴክቸራል ፋርም የመክፈት ሐሳብ እንኳን ቢመጣ ያሉ ሁኔታዎች አሴ ግራጁዌት አርክቴክት አስከፍተም አይቻል ላይሰንስ አወጣኝ ላይሰንስ ካወጣኝ በኋላ እዚ ታው ተባራሪ ስራዎችን እዚ ከማቃቸው ሰዎች ምናምን ምናም አይነት ሬዚደንስ ቢልዲንጎች ምናምን አገኛለሁና ከነሱ ምናም ሰራራለሁ ከዛ አንድ የሰራሁት የቸርች ኢንተሪየር ዲዛይን ተሰርቷል እና መኖሪያ ቤቶች ምናምን አሉ አጋጠሙኝ እንደዚህ አንዳንዴ በቮለን ግን ከዛ በተጨማ እንደምታስቡት በአንድ ፕሮጀክት 100 ሺህ በአንድ ፕሮጀክት 300 ሺህ ለምታገኙት ምናም ይባል ነገር የለም እስካሁን የለም ወደፊትኩ አለ ግን እስካሁን የለም እንዲህ በቀላሉ አይሰጣችሁም አንድ ሰው ያለውን ሀብታም ወጥቶ የሚሰራው ቢልዲንግ እንዲህ በቀላሉ አንዴ ለተመረቆ ለወጣ ግራጁዌት አይሰጥ ሁለተኛ ደግሞ የመቀጠር እድሉ ራሱ አሁን እኔ ለመቀጠር ያረኳቸው እንትኖች ቶሎ ስራ እንዳገኝ ፖዚሽን እንዳገኝ ይረዳኝ እንጂ ኖርማል ግራጁዌት ሆኖ ስትወጡ ለምሳሌ ቢልዲንጎች ህንፃዎች በኢትዮጵያ ውስጥ ምን ያህል ይሰራሉ በአመት ዲዛይን ምን ያህል ያስፈልጋቸዋል ስትሉ እና ተመርቆ የሚወጣው አርክቴክት ብዛት ስታዩ እንትን አይልም አይመጣጠንም እና ይሄ ሁሉ በአንድ አመት ተመርቆ እኛ በአቨሬጅ ድሬዳዋ ዩኒቨርሲቲ 30 ተማሪ ያስመረቀ ያወጣል አቨሬጅ በየአመቱ 30 ተማሪ ይወጣል አንድ 20 ምናምን አንድ 30 ምናምን ይያለ አቨሬጅ ግን እንደዛ አለ ባሉ ከድሬዳዋ ዩኒቨርሲቲ ያገኙት መረጃ አይደል ሶ ይሄን ያህል ተማሪ ይወጣ ነውና ወደ ባለ 15 አካባቢ ዩኒቨርሲቲዎች አርክቴክቸር ትምህርትን ይሰጣሉ ብዙ ግቢዎች ነው ይሄ ሁሉ ተመርቆ የሚወጣው እና ውጭ ላይ ያለው አርክቴክት የሚፈልገው ያህል ለዚህ አርክቴክቸር መግባት የምትፈልጉ ማድረግ ያለባችሁ ምንድነው እንደወጣችሁ አርክቴክቸር ካርክቴክቸር ጋር የተገናኘ ስራ ለመስራት ነው ለዚህ ዲጂታል ነገር ጋር ሁለተኛ ፍሪላንሲንግ አፕወርክ ፋይበር ምናምን አይደለ ከፍሪላንሲንግ እንደምታስቡት ቃል እንትና ለሁሉም አይደለም ፍሪላንሲንግ ላይ ምን አንተ መስራት ማድረግ ያለባችሁ ነገሮች አሉ። ወደ ማስተማሪነት ወርት ይችላልላችሁ ፎቶግራፊ ግራፊክስ ዲዛይን ለዛሬ ይበቃል መሰለኝ ጥያቄ ካላችሁ አሁንም ኮሜንት ላይ ጠይቁኝ በዛኛው ቪዲዮ ኮሜንት ላይ ጠየቁ ጥያቄዎችን በዚህ ለመመለስ የሞከርኩ ይመስለኛል ሶ ይሄ ቪዲዮ እንደረዳችሁ ተስፋ አረጋለሁ መልካም የትምህርትና የዘራ ዘመን እስከዚህ ቪዲዮ ስለዛ ቪዲዮን ስለተከታተላችሁ አመሰግናለሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ ባይ